በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልበ አምላክ የቅዱስ ዳዊት መዝሙረ ዳዊት መዝሙር ምዕራፍ 56 ማረኝ አቤቱ ማረኝ፣ ነፍሴን አንተን ታምናለችና ጉዳቴንም እስክታልፍ ድረስን በክንፎችን ጥላ እታመናለሁ። ወደ ሚረዳኝ እግዚአብሔር ወደ ልዑል እግዚአብሔር እጮሃለሁ። ከሰማይ ልኮ አዳነኝ፣ ስለረገጡኝም ውርደትንም ሰጣቸው። እግዚአብሔር ቸርነቱን እውነት ላከ፣ ነፍሴንም ከእንስሳዎችን መካከል አዳናት። ደንግጬ ተኛሁ፣ የሰው ልጆችን ጥርሳቸውንም ጦርና ፍላጻ አንደበታቸው የተሳለ ሸቶል ነው። አምላኬ ሆይ በሰማያትን ላይ ከፍ ከፍ በል፣ ክብርህንም በምድር ሁሉ ላይ ትሁን። ለእግሮቼ ወጥመድን አዘጋጁ፣ ነፍሴንም አጎንበጧት። ጉድጓድም በፊቴ ቆፈሩ፣ በእርሱ ወደቁ። ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው። እቀኛለሁ እዘምርማለሁ። ክብሬ ይነሳ፣ በገናና መሰንቆዬን ይሰዉ። እኔንም ማልጄ እነሳለሁ። አቤቱ በአሕዛብን ዘንድን አመሰግንሃለሁ፣ በወገኖችን ዘንድን እዘምርልሃለሁ። ምሕረትን እስከ ሰማይ ድረስን ከፍ ከፍ ብላለችና እውነትም እስከ ደመናት ደረሰ። አምላኬ ሆይ በሰማያት ላይ ከፍ ከፍ ብለህ ክብርህንም በምድር ሁሉ ላይ ትሁን። ምዕራፍ 57 በእውነት ጽድቅን ብትናገሩስ የሰው ልጆችን ሆይ በቅን ትፈርዳላችሁ። በልባችሁ በምድር ላይ ኃጢአትን ትሰራላችሁና እጃችሁንም ግፍን ይታታሉና። ኃጥኡን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ። ሐሰትም ተናገሩ፣ ቁጣቸውን እንደ እባብ መርዝ ነው። እንደ ምድር አውራም ጆሮዋ የተደፈነ ነው። አዋቂ ሲደግምበት የአስማተኞችን ቃል እንደማትሰማ እግዚአብሔር ጥርሳቸውንም በአፋቸው ውስጥን ይሰብራል። እግዚአብሔር የእንስሳዎችንም መንጋጋቸውንም ያደቃል። እንደሚፈስ ውሃ ይቃጠላሉ። እስከሚያደክማቸው ድረስን ፍላጻዎችን ይገትራል። እንደሚቀልጥ ስም ያልቃሉ። እሳትን ወደቀች፣ ፀሐይንም አላየዋትም። እሾሃቸውንም ሳይታወቅ በትር ሆኖ ሕያዋን ስላላቸው በመዓቱ ይነጥቃቸዋል። ጽድቅን በቀን ባየ ጊዜ ደስ ይለዋል። በኃጢአተኛ ደም እጁን ይታጠባል። ስሙም በእውነት ለጽድቅን ፍሬ አለው። በእውነት በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58 አምላኬ ሆይ ከጠላቶቼ አድነኝ፣ በላዬ ከቆሙትን አስጥለኝ። ከግፍ አድራጊዎችን ታደገኝ፣ ከደም ሰዎችንም አድነኝ። እነሆ ነፍሴን ሸምቀውባታልና ብርቱዎችንም በላይ ተሰባሰቡ። አቤቱ በበደሌ አይደለም በኃጢአቴም አይደለም፣ ያለ በደሌ ሮጥሁኝ፣ ተዘጋጀሁኝ። ተነሳ ተቀበለኝ። አይም እናንተ አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድን ተነስ። አመፃ የሚያደርጉትን ሁሉ አትማራቸው። ማታ ይመለሳሉ፣
እንደ ውሾችን ይራቡ፣ በከተማ ይዙሩ። እነሆ በአፋቸው አሰምተው ይናገራሉ፣ ሰይፍንም በከንፈሮቻቸው አለ፣ ማን ይሰማል ይላሉ። አንተ ግን አቤቱ ትሰቅባቸዋለህ፣ አሕዛብን ሁሉ ትንቃቸዋለህ። እግዚአብሔር መጠጊያዬ ነውና ኃይሌ ወደ አንተ አስጠጋለሁ። የአምላኬ ቸርነቱ ይገነኛል። አምላኬ በጠላቶቼ ላይ አሳየኝ፣ ሕግህንም እንዳይረሱ አትግደላቸው። አቤቱ ጋሻዬ፣ በኃይሌ በትናቸው፣ አዋርዳቸውንም። ስለ አፋቸው ኃጢአት፣ ስለ ከንፈራቸው ቃል መርገምና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ። በቁጣህን አጥፋቸው፣ እንደማይኖሩም አጥፋቸው። የያዕቆብ አምላክ እስከ ምድር ዳርቻ ድረስን እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችን ይራቡ፣ በከተማም ይዙሩ። እነርሱን መብልን ለመፈለግ ይበተኑ፣ ያልጠገቡ እንደሆኑ ያንጎራጉራሉ። እኔ ግን ለኃይልህን እቀኛለሁ፣ በምሕረትንም ማለዳ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና፣ ረዳቴ ሆይ ላንተ ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ምሕረቴ ነህና። ምዕራፍ 59 አቤቱ ጠላኸን አፈረሰንም፣ ተቆጥተህንም ይቅር አልከን። ምድር አናወጥሃት አወካትም፣ ተናወጠችና ቁስሏንም ፈውስ። ለሕዝብህንም ጭንቅን አሳይሃቸው፣ አስደነግጫቸውም። ወይን አጠጣኸው፣ ከቀስትን ፊትን ያመልጡ ዘንድን ለሚፈሩህን ምልክት ሰጠሃቸው። ወዳጅን እንዲድኑ በቀኝ አድን፣ አድምጠኝም። እግዚአብሔር በቅድስናው ተናገረ፣ ደስ ይለኛል። ስኬምም እከፍላለሁ፣ የሶኳትንም ሸለቆ አሰፍራለሁ። ገለዓድ የኔ ነው፣ ምናሴንም የኔ ነው። ኤፍሬምም የራሴ መጠጊያ ነው፣ ይሁዳ ንጉሴ ነው። ሞዓብ መጠጊያዬ ነው። በኤዶማስን ላይ ጫማዬን እዘረጋለሁ፣ ፍልስጥኤም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምያስን ይመራኛል? አቤቱ የጠላኸን አንተ አይደለህምን? አምላኬ ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን። የሰው ማዳን ከንቱ ነው፣ በእግዚአብሔር ኃይልን እናደርጋለን። እርሱ የሚያስጨንቁን ያዋርዳቸዋልና። ምዕራፍ 60 አምላኬ ሆይ ልመናዬ ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮሃለሁ። በድንጋይ ላይ ከፍ ከፍ አደረግከኝ፣ ጽኑ ግንብን በጠላቴ ፊትን ተስፋዬንም ሆነኸኛልና መራከኝ። በድንኳንም ለዘላለም እኖራለሁ፣ በከንፈሮችንም ጥላ እጋረዳለሁ። አቤቱ አንተ ስእለቴን ሰምተሃልና ስምህን ለሚፈሩ ርስትንም ሰጠሃቸው። ለንጉሥህ ከቀን በላይ ቀን ትጨምራለህ፣ ዓመታትን ከትውልድ ወደ ትውልድን ይሆናሉ። በእግዚአብሔር ፊትን ለዘላለም ይኖራል። ይጠብቁት ዘንድን ምሕረትና እውነትን አዘጋጀለት።
እንዲሁም ስለ ስምህን ለዘላለም እዘምራለሁ። ስእለቴ ሁል ጊዜ እፈጽም ዘንድ። አሜን። የቅዱስ ዳዊት በረከት ረድኤቱ ይደርብን። አሜን።